ያው ስሜ ሉቺያ ጋብሪ ይባላል የመጣሁት ከዩናይትድ ኪንግደም ከእንግላንድ ነው አይ ቲንክ የዛሬ ሁለት ወር አካባቢ ነው መሰለኝ እዚህ መጥቼ ነበር አፖስትል ጸለየልኝ ፕሮፌት ግሩምም ጸለየልኝና የእህቴ ልጅ ታሞ ነበር ለአራት አምስት ስድስት አመት ይሆናል የአይምሮ በሽተኛ ነበር በጣም ራሱ አይቆጣጠርም ሰው ነው የሚረዳው እና ወደዚህ ልናመጣው ሁሉ ፈልገን ፓስፖርት ሁሉ ከለከሉት እና ከተጸለየ በኋላ ፓስፖርቱም ሰጡት እንደገና ልጅም አሁን በቃ ሰላም ነው ራሱ ምግብ በፊት ምግብ አይበላም ነበር አሁን ምግብ ይበላል ደህና ነው በጣም ተሽሎታል አሁን እዚ አለ እዚ መጥቷል እህቱም ከለሱ ብላለ ሁለት ልጅ ይዛ ከካናዳ ይሄንን መልእክት ከሰማ እዚ መልእክት ስሟ ምንያ ነው ስሟ ምንያ በትግርኛ ማለት በጣም እንደውም ይሄ እግዚአብሔር ራሱ ኮንፈርም ልን ለምን ምንያ ማለት በጣም አስቸጋሪ አምሮት ማለት ነውና ስሟ ሁሉ ጠርቷታል የልጁ የወንድሟ ሁሉ ስም ጠርቷል እና ልጁ ይሁብ እዚ ጋር አለ እዚ ያለ አሁን ለጌታ ክብር የታለ እዚ ምንያ ምናስኪ ደስ ያለው ለጌታ ክብር ጭብጨባ ለልታ አይ ለወጥ በፍቅሩ ተኩስሉ እየተናብት ትከሻው ዘፍን እንደ ሰው አይደል ወረት ያደለበት ወረት ያለበት መሽቶ ቢነጋ ደሙ ገዝቶኛል እኔ ያለኝ ወቅት እልልታ ጭብጨባ ለጌታ አይ ለወጥ በፍቅሩ ትኩስ ነው ለዚህ ልጅ ነው የሆነው ውጭ ሀገር ነው የሚኖረው ካናዳ ላይ ለአምስት አመት ነበር ራሱን አያቅም ቲቪ ያቃጥላል ቤት ውስጥ ያለው ነገር ሁሉ ይሰቃይ ነበር እኔ ነው ገስታው ሰገበውት እንደገበው ለኔ አልጸለይኩም ለሱ ነበር ፎቶ አሳይቼ የጸለከው ይሄ ልጅ ነፃ ይወጣል ወደ ኢትዮጵያም ይመለሳል አልከው አመን በየርኩኝ ይሄው ኢትዮጵያ መጥቷል ደና ሆኗል ሰላም ሆኖልኛል ትላለች ለጌታ ክብር እጃችን ከፈርጉል ልጅ ያለ ካናዳ እኛ ነው አዲስ አበባ የተፈወሰ እዚህ መጥቷል እዛው ነው ተፈወሰ እዚህ ሆነ ካናዳ አንጀታ ካሚኖ ካናዳ እጅን ከፈርጉል አንተ ግን በትንፋስ በህይወት እዚህ አለ አይደለም አባት እግዚአብሔር ሆይ ከዚህ ጉባኤ መካከለ አንድም ሰው ባዶ አይሄድ አሜን አንዳችሁ ባዶ አትሄዱም ሲትሄዱ ልጆችሽ ተፈውሰዋል ሲትሄዱ አባቴ ተፈውሰዋል አሜን ወንድሞች ተፈውሰዋል አሜን ታሪክ ተቀየረ አሜን ምርኮ ተመለሰ አሜን ኃይላችሁ ይታደሳል ይታደሳል ስሜ አብቲ ደሳለኝ ባላለው መኖሮ እዚ ወረዳ 12 ነው መሰራውም እዚ አካባቢ ነው ከተደረገልኝ ውስጥ ነገር አንዱ እግዚአብሔር መጀመሪያ ማመስገን ፈልጋለሁ እንደዚህ ቆሜ ሳይሆን ተንበርክኬ እግዚአብሔር ጌታን በልልታ በጭብጨባ አመስግኑለት እንደገናም ደግማችሁ ጌታን በልልታ በጭብጨባ ከፍ አርጉት ማለት አባሪያው አንተ ወደዚህ እንደገባ የሚሰማው ነገር ስላንተ በጣም ጥሩ አልነበረም በጌታ ስለሆንኩ ደግሞ የሚሰማው ነገር አልሰማቸው ስላንተ ሳስብ እና ይሄ ነገር እንዴት ነው ብዬ ሳስብ ቆሮንቶስ 12 ይሰጠኛል መንፈስ ቅዱስ ጦታዎች ነው
መጻፍ ቅዱስ ሲገልጦ ሲገልጦ ማሳስበና ልቤ ውስጥ የሚያሳስበ እሱ ነው። እሱን ይዤ እኔ ሁሉ ጊዜ ወጣለሁ ይሄዳለሁ በቃ ከጌታ መሆን ፈልጋለሁ ግን አይሳካልኝም ለምን እሱ ጋር አልሄድም ብዬ አንድ ቀን እዚህ አካባቢ እንዳለ ሰማሁት እና መጣሁት። እንደመጣሁ ስለ ጴጥሮስ እየተሰበከ ነው ወር ምናምን ቢሆን ነው ጴጥሮስ ተጸጽቶ የንሳ ነገር ሲሰበክ ጆሮዬ በቃ በጣም አመመኝ አልቻልኩም ልቀመጥም አልቻልኩም የዛን ጊዜ የነበረኝ ነገር ንሳስበው በጣም ከባድ ነው ለዛ ነው ጌታን ላመሰግንን ለመሰከርም ይወደድኩት ማለት ነው እና ይሄን ነካና ተፈውሳል ይዳለ ሄርኩት አመን ብዬ ማለት ነው ሄርኩት ዳንኩት አሁን ደና ሆኛ ጆሮክ ያምክ ነበር አዎ ደምን ያለ ነው ያስተጋባ በጣም ያስቸግረኝ ነበር እንደዚህ ነው ማለት አባይ ቅድም ሲናገር ነበርና አንዱ ጆሮ ጠቅላላ አይሰማም አንዱ ጆሮ ደሞ እየሰማ ያመኛል አንተ ደሞ ስለ ጴጥሮስ እየሰበክ ነበር ስለነሳ ይሄን እየሰበክ መጣና እኔ ጋር ደርሰ ተፈውሳል አልከኝ ሁለቱም ጆሮቼ ይሄ የማይሰማው ይሄ የሚያመኝም አሁን ተፈውሻለሁ ጌታ ለማመስገን መጥቻለሁ ይላል ጉባኤ ለጌታ ክብር መጀመሪያ እግዚአብሔር አመስግኑት ለኔ የሆነ ነገር ለ አመስግኑት በለልታ በጭብጨባ ከዚህ በላይ እግዚአብሔር ያደረገልኝ ከዚህ በላይ ነው ለኔ ሰውን ለእግዚአብሔር በደንብ እልልታ አመስግኑለት ጉባኤ ለጌታ ክብር ጭብጨባን እልልታን አምጡለት ስሜ ዳንኤል ገነሙ ነው ባለው የመጣሁት አሁንም ኖረው እዚህ አዲስ አበባ አቃቂ ላይ ነው ግን ከመጣው ከወላይታ ነው የመጣሁት የሆነለት ነገር ላይ ያው ትዳርከ ያስኩት 3 አመት ነበር በዛው ውስጥ ያው ብዙ ነገር አለ ግን ልጅ ነበር ልጅ ስንፈልግ ልጅ አንነበረ ከዛ ምክንያት አንድ ቀን ልጅቷ ደሞ በዚህ በግራጎን በጣም የታመመች ናትና በዛው ለይመም ብለን ወደ ሆስፒታል ልንሄድ ብለን የሆነ በሰብ ነበርና ኑ ችግር የለም እኔ አሳከማቸዋለሁ ምናምን ብሎ ጠራ ከዛ ከጋጠር ወደ ወላይታ ሶዶ መጣና መተን ደሞ የጠራ ልጅ ራሱ ያው በሆነ ነገር ብራቶዩን ወይም ዲዮነን ጉዳዩን የለኝ መጣለው የሆነ አዲስ አበባ ይጃለው ምናምን አለ ጠርቶ ማለት ከመጣን በኋላ ኪስ ላይ ብዙ ብር አነበረምና እሷ ምን የመጣውት እሱን ደሞ ሌላ ቦታ ላይ ምናምን እስከ ሳይኞ እኔ ጋር ትቆያላችሁ እኔ ከአዲስ አበባ መጣለው ብሎ እኛ ቅዳሜ ነው የመጣን መስከረም 25 ነው መሰላል እንዴት ቢሆን ነው የሚሻለው አለች ምንድነው አልኳት እግዚአብሔር ሰው እንደዚህ አለ መጀመሪያ በልማ አንድ ቀን አይታለች እንደዚህ እግዚአብሔር ሰው እጆ ይዞ እንደዚህ ሲባረካት ምን ይላል ደሞ እሷ በእንትን ተንበርክታ የእንባው እንትን ያለች ነበረች በልማ ማለት ከዛ በቃ እኔ በልም እንዳየሁት ነው የሆነ ያለች ምን አለ አልኳት እንደዚህ 5 ልጅ ትወልጃለሽ 3 ወንድና 2 ሴት ትወልጃለሽ አለ ያለች ከዛ ደሞ የሷየትም ነበረች 3 አመቷ ከሷ ጋር አንድ ላይ ነበር እሷም ያገባት ቀንና ያኛው አንድ ቀን ነበር ለሷም ልጅ አነበር ባት ከዛ የሷ ፎቶም ይዛ የቤተሰብ ፎቶ ሁላ ይዛ መጣችና ፎቶም አይቶ የእግዚአብሔር ሰው የሷ ከ3 ልጆች ነበሩ ከነሱ መሃል የሷ ፎቶ እንደዚህ አውጥቶ ታሪኳ ብሎ ጠራትና የሷ አባቱ ስም እንደዚህው ጠራትና ሁሉ ነገር ሆኖልሻል ምናምን አለ እግዚአብሔር ሰው ከዛ ዘይት ምናምን ቀባብቶ እንደዚሁ ሆዷስ በዘይት ቀባብቶ በቃ ሆኖሻል ሂጂው ምናምን አለ አርግዛለች ባለቤቴ አዎ አርግዛለች ጉባኤ ያጨበጨበ ለጌታ ክብር ጨብጨባ አባ እንደዚህ ሆኖ ያለ እዚህ ሀገር ነው እኔ የምኖረው እና እዛ ያለ ዘመድ ሰው አለኝ ማቀው ነገርኩ ስለሆነታው ባለቤቴ በዚህ በኩል ያማታል እንደማጸን አርጎ በጣም ትጨነቃለች ወይ 3 አመት ልጅ አንነበረ 3 አመት አንነበረ ማለት እሷ መጣች አዎ ተጸለየላት አዎ ትወልጃለች ተባለች አሁን አረገዘች አባ የገረመኝ እኮ የሱ ብቻ አይደለም የሷም የባለቤቷ ህይወትም 7 አመት ነው ባለቤቷም 7 ወር ነው 7 ወር ነው ሁለቱም እርጉዝ ናቸው ሁለቱም 7 ወር ሆኖላቸው አሁን ታሪኳም አረገዘች ወይ ታሪኳ ማረገዘች? አዎ ታሪኳ ናት እሷ አሁን ክፍለ ሀገር ያለች ልትወልዳት ማለት ከዚህ አንድ ላይ ነበር ምን መጣ ባለቤት ማረገዘች
ያቺኛ ማረገዘች በስቶን ጠፋ ተባርካሃል ደስ ያለው ለጌታ ክብር ጭብጨባ ለልታ